السلام عليكم ورحمة الله وبركاته. الدنيا تكبراتشو يتونا اللي بتسابوتش ديناتشو سالناتشو وين اللو الحمد لله اللو انت سنيتناتشو يعني انت سنيتنا بيالاتشو بتبعلم دارتشا سلاماتشو بزيتي بالذي لتانا اللي تسكوناتشو سابسكرايب بمارك تاقام بقلو لعلو يعني سواناتشو بيبت سلوناتشو لايك شير بمارك تبابر مانتنا والله ليدينا اليوم يعني صوص قال معناتنا بطان يا سازناني من هاي ونجر بركت عديساتنا አይደለም عديساتنا አይደለም ይሄ ነገር ከተጀመረ ቆየ ሶስት አመት እንደዚያ ወለንጋ እንደምቀን ተጽፎላችሁ አውቁን እዛ አሉት በቻር ይላሉ ሰሚ የለለው ጽፈት ሆነ ቀርቶ ነበር ማለት ነው እና ስለዚህ ማንንም እንደርስላችሁ የለም ማለት አሁንም ደግሞ የጽፈጽፋቸውና ያረማቸው ይገኛል አሬሳቸውን እንደይቀበር የጽፍና አላውሪ እየሰጡ ያሳዝናል ሰው የሰው ጅብ ይፈለፈላል እንደያለ ሰው እኮ የተባለው ትንሽ አይምሮ የተባለው ሁሉ እንዳስበበት ነበር ግን የሰውሩ ይስተፈልፈላል ሰው እኮ ሲሞት ራሱ ይቀበራል አንድ ሰው ምን እንደያለ ታውቃላችሁ ከዚህ የመጣሁት እንድታበሩኝ እንድታጠጡኝ አይደለም ቀብር ፍለጋ ነው መቀበሪያ ብቻ መሬት እንድፈልጉልኝ ነው አለ መቀበሪያ ብቻ መሬት እንድፈልጉልኝ መሞቱን እርግጠኛ ሆኖ ያውቃልና ማለት ማንም መረዳት እንደሌለ ያውቃል ያሳዝናል ግን እስከ መቼ ነው አማራ በአማራ ብለቶ ብቻ በሰው ሀገር አልሐምዱሊላህ ረብ አለሚን በእነሱ ቤተኛ የበላይ ሆነን እየኖርን የፈለግነውን እየተናገርን የፈለግነውን እየበላን እንቀመጣለን አይታችሁታል የሆነ ቪዲዮ አላህ ሲያመጣው እንደዚህ አርጎን ያጠፋችሁ ይችላል እናንተ እሱ አይቸግረውም አንዴ ጠራርጓችሁ ሊወስዳችሁ እኮ ይችላል ሰው ግን ሞት አለብኝ ብላችሁ ሰው ሞት አለብኝ ብላችሁ ሰው እስኪ አይምሮ የሰራባችሁ እኮ ለማሰብ ነው በአሁኑ ሰዓት እኮ ከእንስሳዎች የሰው ደም ከሚፈልግ እና የእንስሳ ደም ከሚፈልግ የማን የሚቀለው የሰው ደም እንዲወርፍ ሄዱ ማብቂያ የለውም በገዛ ሀገራቸው ብቻ አማርኛ ተነገሩ ብለው ለጭፍጨፋ ግን ለምን ነው ምን አረግናችሁ ሰርተው ለበሉበት እየተንከራበቱ እያረሱ ስለበሉ ነው ምን አደረጓችሁ ወይስ በለጧችሁ እነሱ አርሰው ስለበሉ በለጧችሁ ስለበለጧችሁ ነው አውቃለሁ እነሱ ከሀገራችሁ መጥተው ሰርቶ በላ ስለሆኑ ሰርተው ሰላም ይበሉ ስለበለጧችሁ ነው የምታረጉት እንጂ አማራ ምንም አላደረገ እሺ ምን አጠፋ በጣም ያሳዝናል ወላሂ በጣም በራያ ቢገደል አማራ በወለጋ ቢገደል አማራ ግን ምን አረግናችሁ ከዚህው ከሰው ሀገር እንቅር እንዲያን በተሰዎቻችን እንዳለ ሰው ናቸው እሺ ከተፈጠርንበት ሀገር የት እንጥፋላችሁ የት እንጥፋ እናንተ የእነሱን ሬሳ እኮ መብላት ብቻ ነው ቀራችሁ የእነሱን ሬሳ መብላት ብቻ ነው ቀራችሁ እኮ አሁን ዘመን ላይ ሸይጣን ረጅም ሁላችሁም ተሟታታላችሁ ሁላችሁም ጀዛችሁን ታገኙታላችሁ በዚህ የሰራችሁ ትሰራ ተከፍሏታላችሁ እናንተ በሰው ደም እጃችሁ ተጨማለቀ እጃችሁ እግራችሁ ተጨማለቀ በሰው ደም ተከፍሏታላችሁ
ተካፍሎታላችሁ። ሴትና ህፃናት ሽማግሌ ከመግደል እሺ፣ ወንዶቹ ጋር ለመግደያችሁ አንገጡ። እናንተ ፈሪ ናችሁ፣ ፈሪ ስለሆናችሁ ወንዶቹ ግዳችሁ አንገጡ። የእኛ መራ ጥቂት በያዘ ሰዓት እየተቀማ እናንተ ግን አትቀሙ። ማን አለባችሁ? ማን አለባችሁ? እናንተ ማን እስከን ካላችሁ ግን አንድ ቀን አለ። ይሄና አንድ ቀን የእናንተ ሞት ደግሞ አሰማናል። ኢንሻአላህ ኢንሻአላህ፣ ጠብቋት፣ ቀናችሁን ጠብቋት። እነሱ ህፃናት እሺ፣ ምን አደረጉ? ያሰለፋችኋቸው ህፃናቶች ትምህርት ቤት ወስዷቸው ነው? እነሱን ህፃናቶች ገላችሁ? እሺ፣ ወንድነት ነው ወንድነት። ጀግና የሆነ ሰው ወንድ ጋር ነው የሚጋጠመው። ጀግና የሆነ ሰው ወንድ ጋር እንጂ የሚጋጠመው ሴት ጋር እና ሽማግሌ ጋር ህፃናት ጋር አይደለም። እናንተ አውሬዎች ናችሁ፣ አውሬዎች። ጅብ እንኳን እንደዚህ አድርጎ ይበላል። እናንተ የሰው አውሬዎች ናችሁ፣ አውሬዎች። ሌላ ምንም አላላችሁ። አላህ የስራችሁን ይስጣችሁ፣ አላህ የስራችሁን ይስጣችሁ። እንደዚህ ያደረጋችሁ እንደ ዛፍ የሚቆረቆሩ እንደ ዛፍ እየቀነጠሳችሁ የሰው አንገት የጨረሳችሁ አላህ በላ ያወርድባችሁ ጌታ። ሌላ ምንም አላላችሁ። እርግማን ጥሩ ባይሆንም ግን ለእናንተ እራገማለሁ። እርግማን ጥሩ እንደሌለ አውቃለሁ፣ ግን እናንተን እረግማችኋለሁ። የዚህ የምስኪን እንባና የዚህ የምስኪን ለቅሶ አንድ ቀን ይደርስና የእናንተ ጣፈንታ ይሆናል ኢንሻአላህ። አያሳዝኗችሁም? ትንሽ ሰው አይደላችሁም እናንተ? ደሮ ምን ሰው ናችሁ እናንተ? እናንተ የቀን ጅቦች ናችሁ፣ የቀን ጅቦች። ሰው አይደላችሁም። ሰው ከሰው የተፈጠረ ሰው እንደዚህ አይደለም። እሺ መንግስቱስ ቢሆን እኛ ራሳችን እንገላለን። ገና መቼ ሙታችሁ እያሉ ራሳቸው እየፎከሩ እሺ፣ እነሱ መያዝ አቃተው፣ እነሱ መያዝ አቃተው። ወንጀለኛ እንኳ ተፈልጎና ተመርምሮ ይታሰራል እኮ እንኳን እነዚህ እነሱ በአደባባይ እኮ እየፎከሩ ነው። ወንድነት ነው በአደባባይ መፎከር? ወንድነት አይደለም። ሴት ናችሁ እናንተ፣ ከሴትም ሴት ታውቃላችሁ። ዛሬ የሴት ጀግና ስንት አለ ከእናንተ የበለጠ? እንደ እናንተ አለ ህፃን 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 ናችሁ፣ ገና አልተወለደ እንቡጥ ታውቃላችሁ። መሳደብ የማልፈልገው ነው። አሰደባችሁን ስራችሁ ስራ ነው።